سبسكرايب لبوتيو لبوتيو جزاك الله خير. ትንሽ መናገር ፈልጋለሁ። እሱ ደግሞ ሁላችን እንደ ሙስሊም መቼም ቢስሚላህ ማይጠቀምበት ቦታና ሰው ሙስሊም ሆነ የለም ሁሌ ቢስሚላህ الرحمن الرحيم ብለን ስንጀምር ምንድነው ትርጉሙ? ለምንድነው ቢስሚላህ የምንጠቀመው? ቁርአን ስንቆራ ራሱ ሁሉም ሱራዎች ቢስሚላህ الرحمن الرحيم የለለው ሱራ የለም። አንድ ሱራ ብቻ ናት ሱረቱ ተውባ የምትባል ነው ቢስሚላህ ብለን ማንጀምርባት እንጂ ሁሉም ሱራዎች ቢስሚላህ ሳንል አንጀምርም ማለት ነው። ስለዚህ ቢስም ማለት ሲጀምር ማለት ነው። አንድ ሰው ሁሉም ቦታ ስንጠቀም በህይወታችን በትንሹም በትልቁም ሁሌ በአላህ ስም መጀመር እንዳለብን ቢስም ማለት በስም ወይ ደግሞ በአላህ ስም ማለት ነው። ምን ጀምረው ሁሉም ነገር በአላህ ስም ስንጀምር ንያችን ወደ አላህ Subhanahu Wa Ta'ala እንደሆነ ስራችን ሁሉ ይመሰክርልናል ማለት ነው። ስንበላ ስንጠጣ ስንተኛ ልብሳችን ስንለብስ ማንጠቀምበት ቦታ የለም። ቢስሚላህ ደግሞ በጣም ለብዙ ነገር ህፍዝ ያረጋል በጣም ይጠብቀናል ማለት ነው። እንደገና ደግሞ እኛ ለአላህ Subhanahu Wa Ta'ala አምልኮታችን እየሰጠን ስለሆነ ቢስሚላህ በአላህ ስም ሆኖ አላህ ስም ደግሞ የሁሉ አስማ አላህ ሁስና የሚባል ሁሉ አስማቱ አላህ Subhanahu Wa Ta'ala 99 ስም አለው ሁሉ ያጠቃላል ሆኖ ያጠቃላል ማለት ይገባል ሁሉ ይገባል። ግን ስፔሻሊ ደግሞ አላህ Subhanahu Wa Ta'ala ይሄን ስሙ በአረብኛና በእስልምና ብቻ የሚገኘው ማለት ነው። አላህ ማለት በእስልምና ነው የሚገኝ እንጂ በሌላ ሃይማኖት አይገኝም። ጋድ እግዚአብሔር ሲተረጎም ግን በአረብኛ አንድ አይደለም የሚመጣ ይለያያል። ረብ ማለት ጋድ ሲባል በቃ ረብ العالمين الحمدلله رب العالمين ላለን አይደለም ሁሉ አላህ Subhanahu Wa Ta'ala የሁሉ ፈጣሪ ማለት ነው። የሁሉ የخلقه ሰማይ መሬት ህዝብ ሰው እንስሳ በራሱ የሚያካሂደው መሬቱ ንጉስ ማለት ነው አላህ Subhanahu Wa Ta'ala። ሱረት አልፋቲሃ ንገልጻታለን ኢንሻአላህ ተዓላ ምንድነው ትርጉማ እንደሆነ። ምክንያቱም በጣም ትልቅ አቂዳ አላት ሁላችንም ማወቅ ያለብን ደሞ በዛ በቢስሚላህ ነው ጀምሮ። ሱረት አልፋቲሃ ደሞ ቢስሚላህ الرحمن الرحيم ይገባል አንድ ከሱራዋ ነው እንደሌሎች በላይ ሳይሆን ከሱረት አልፋቲሃ አብራ ትገባለች። ስለዚህ በአላህ መጀመር ማለት ሁሌ እኛ ንያችን ወደ አላህ እንደሆነ መንገዳችን ወደ አላህ እንደሆነ ንያችን ወደ አላህ እንደሆነ የአላህ አምልኮት መስጠትና በመላሳችን ክያቱ ኢማን በውስጥ ብቻ አይደለም በመላሳችንም እናርገዋለን በውስጣችንም እናርገዋለን በአካላችንም እናርገዋለን ሁሉ የየራሱ እንትን ግዴታ ተሰጥቷል ማለት ነው። አንድ አይቀርም ክያቱ ኢባዳው ሲባል ለአላህ ለአምልኮት ስንሰጥ ማለት ነው። በተለያየ መንገድ ነው በመላሳችን በዚክር በሶላት በዘካት በገንዘብ ውስጣችን ቀልባችን ደግሞ ጸዳ ያለ ቀልብ መሆን እንዳለበት ሐሰድ ምናምን ክፋት ያልሞላ መሆን እንዳለበት በሁሉም ነገር ለአላህ Subhanahu Wa Ta'ala አምልኮታችን የምንገልጽበት ማለት ነው። ስለዚህ መጀመሪያ ገና ቢስሚላህ ብለን ስንጀምር ማለት ነው ሁላችን ማስተዋወስ ያለብን ቢስሚላህ ስንል ምን ማለት ነው ብለን ሁሉ የመማራመር አለብን። እኔ እኮ እንደማንም አይደለም በምንድነው የምጀምረው? እኔ በቃ በሁሉም ነገር ሳረጎ በአላህ ስም ነው የማረገው ማለት በአላህ ስም ከተባለ ደግሞ ትልቅ ነገር ነው ትልቅ ኃላፊነት ነው ትልቅ ግዴታ ነው መረጋገጥ ነው። እኔም ያአላህ እኔ ባንተ ስም ስጀምረው ሁሉም ነገር እኔ ባንተ ላንተ ብዬ ባንተ ተወክዬ እያረኩንም ብለን ስናረጋግጥ መጨረሻ ላይ አላህ Subhanahu Wa Ta'ala እንደ ውስጣችንና እንደ ሐሳባችን ነው የሚሰጠን ማለት ነው። ሁሌ አንድ ሰው ወደ አላህ የሚጠጋ ከሆነ አላህም የተጠጋ ሰው ምንም የሚከስረው ነገር የለም ማለት ነው። ስለዚህ ቢስሚላህ ስንል
አይ አብተድ እኔ እጀምራለሁ ማለት ነው። ሁሌም ማረገው ጀምራለሁ። ጧት ስነሳ ጀምሬ ገና ከአልጋችን ስነሳ ቢስሚላህ አልহামዱሊላህ الذي احياني بعد اذ اماتني الحمد لله الذي رد الي روحي واذن لي بذكره ندم روحي مهدايا ነበረች በንቀልፍ ተመልሳ እንደገና ደሞ አሁን ለአላህ ለመዘከር ደሞ ለማስተዋወስና ስላበቃኝ አልহামዱሊላህ ጌታዬ ብሎ ያመሰግናል አንድ ሙእሚን ሁሌ ሲነሳ እንደገና እድላለኝ ዛሬ ቀንም እድላለኝ ዛሬም አለሁ በዚህ ህይወት ምክንያቱም ሰው ተኝቶ ራሱ ሊሞት ይችላል አያቅ እና ሲተኛ ራሱ ቢስሚካ اللهم ወዳዕት ጀንቢ ወቢከ አርፋሁ اللهم ان امسكت نفسي فارحمها وان ارسلتها فاحفظها بما تحفظ به عبادك الصالحين بلن دعانا رجالن ምክንያቱ እቺ ሩህ ወደ አንተ ሰጥቻታለሁ ሞት ከሆነ ጠብቀኝ ሩህ ምትወዝዳ ከሆነ አለች ከሆነ ደሞ ሐፍዝ አድርግልኝ እና ቢስሚካ اللهم ወዳዕት ጀንቢ ጎኔ በስምህ አንተ ያሳረፍኩት ነኝ አልጋይ ስተኛ ራሱ ማለት ነው አልጋችን ስንገባ እንደሱ ብለን ነው እንትን በየማታው ጧት ስንነሳና በሁሉም ቦታ ቢስሚላህ ማለት በጣም ትልቅ ነገር እንዳለው ትልቅ ሐፍዝ እንደሚያርግልን ለኛ አላህ Subhanahu Wa Ta'ala ደሞ ሁሌ እንደምናስተውሰውና በአላህ ስም እንደምናረገው ሁሉ ቃል መግባት ማለት ነው ቢስሚላህ ማለት አንዴ ስንበላ ራሱ ቢስሚላህ ብለን ካልበላን ደሞ ሐፍዝ የሚያረገን ለምንድን ነው ጅንና ሸያጢን ለኛ ሁሌ ያዩናል የትም ቦታ ሆኖ እነሱ አላህ እንደነገረን ማለት ነው እነሱኮ ያያችኋል እናንተ አታያችሁም ስለዚህ ለነሱ የሚጠብቀን ከነሱ ምንድነው ካል ያአላህ ስም መንሳት ኩሌ ያአላህ ስም መዘከር ያአላህ የሚወደው ነገር ማድረግ በዛ ነው እንጂ እነዚህ ሸያጢን ቀንና ማታ ነው የሚጠብቁን ለኛ እንትን ወደ ራሳቸው መንገድ ለማስገባት ማለት ነው ስለዚህ አንድ ያስተዋወከ ነው አላህ ይርዳክ እንግዲህ ምን ሆነ ነው የሚያስተውከው ያለ አማሃል ወደ ሆስፒታል በተሄድ ይሻላል አላህ ምስታል ስለዚህ ምንድነው አብሽር ችግር የለም ሄዶ ይላሉ ስዊድኖች ሄዶ ማለት ደና ሁን ማለት ነው ኦኬ ስለዚህ ስለዚህ ምንድነው ይሄ ቢስሚላህ ማለቱ ትርጉሙ ካወቀን ብዙ ስለሚጠቅመን ማለት ነው نسأل الله سبحانه وتعالى ان يثبتنا ስለዚህ ቢስሚላህ ስንል ማለት ነው اي ابتدى بكل اسم الله تعالى لانه لفظ اسم مفرد مضاف فيعم جميع اسماء الله الحسنى الله مالت دمو هو المألوه المعبود المستحق لإفراده بالعبادة لما اتصف به من صفات الألوهية وهي صفات الكمال بسم الله سن المالتنا بسم الله بسم بالله سم جمرا له سن المالتنا عندنا دمو اسم الله دمو مفرد اسم مالت مفرد فإذا له أسماء الله الحسنى ميقبا مالتنا أوكي ስለዚህ አላህ Subhanahu Wa Ta'ala ትርጉሙ ደሞ ቢስም እንላለን ቢስም አላህ ስለምንል አላህ ማለት ደሞ ምንድነው هو المألوه المعبود المستحق لإفراده بالعبادة አሁን እንዳልኳቸው رب العالمين ማለት ሁሉ አላህ እንደፈጣሪ እንደሆነ አላህ ሁሉ ነገር እንደሚቆጣጠረው ሁሉ ሰው ያቃል ግን ለዚህ አላህ Subhanahu Wa Ta'ala ለرب العالمين ሆኖ ወደሱ ነው አምልኮት የሚያረጋው ወይስ ወደ ሌላ ያ ነው አሁን ዋና ጥያቄው ከሌላ ሰው የሚለየን ማለት ነው ወደ ሽርክ የሚገባ ሰው ወይ ደሞ ለሌላ በመሃል አድርጎ ለአላህ አምልኮት የሚሰጥ ያ ነው አላህ Subhanahu Wa Ta'ala አይወደውም ፍጹም ሌላ ሃይማኖት ወይ ደሞ ሌላ ሰዎች እንደሱ ሊያረጉ ይችላል እስልምና ግን ለኔ ዳይሬክት ጠይቁኝ ለኔ ዳይሬክት አምልኮት አርጉኝ وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان
فليستجيبوا لي وليؤمنوا بي لعلهم يرشدون الله سبحانه وتعالى بلوال يني بارياوچ يا محمد كطيقوه ملسلاچو علالم الله سبحانه وتعالى اذا سالك عبادي عني بني كطيقوه علالهم قل فاني قريب اني قرب نني لنا طيقوني لمن ليلى سو طيق علاچو لمن نو ليلى سو چغراچو متاورو لمن كالله سبحانه وتعالى انورام قوچ بلن يا رب جيتاي اندمانم سو قوچ بلن متناغرو كل الله سبحانه وتعالى مناغر يچالال نندز چغرالن با اردان اندز ياسفلگنيال دمو كزسو يبلط دمو الله سبحانه وتعالى هله ماستاو سينور ذكر ستابزا استغفار تسبيح تهليل هله سيدرج معناتنو جديتا ايدلم الله سبحانه وتعالى متيق ايهن ياسفلگن الله يفياقال الله سبحانه وتعالى اني من فلاغوت اندالني بزي هوت من لني مدميطقمش سلمياق انديوم يا رب يهن ستني يهن ستني يهن ستني مارت راسو ياسفلگ يبلطه كذا كذكر ستابزا استغفار صلاه على النبي صلى الله عليه وسلم تسبيح سبحان الله سبحان الله بحمده لا اله الا انت سبحانك اني كنت من الظالمين لا اله الا الله وحده لا شريك له له الملك وله الحمد هو على كل شيء قدير يقول دعاء سيدرج معناتنو كذا يبلطه لله الله ذكرنا ما استهوسه كله سلمياسچنقه الله سبحانه وتعالى دومو لمانم سو يچنقلتال ان ميفلغو يسطوال معناتنو سلازي ين الله دومو ماوق يالبن هو المألوه المعبود لسو املكوت منارغو صلاتاچن صوماچن ذكراچن دعاچن لمناچن كلم نجر لا الله بتشكال هونه ليلى نجر كتدرجه ود الشرك نجبال سلازي الله سبحانه وتعالى دومو بلوال ان الله لا يغفر اي يشرك به ويغفر ما دون ذلك لمن يشاء الله سبحانه وتعالى كزي مريت جمراچو اسك سماي طارا اسك سماي درسو معناتنو يدرس حطيات وي دومو معصيه ذنب ادرغاچو بتمطو اني عفولاچو الله بلوال شجر يلم عفولاچو الله بلوال يقرا الاچو الله بلوال عند نجر ادرغاچو كمطاچو گن عفو يلم بلوال سو دومو ماشارك معناتنو الله سبحانه وتعالى بتلاقي منجد بتنشم بتلقم من مثالي عند عنده سو الله متيقتته ود قبر هيدو يهن شيخ اندزي ارغولني اندزي چغرالني اندزي بلو ميناجر مثالي يهن شرك نو بتام ادغنيا نجر معناتنو سلازي الله ميفلغو كله سنارد بغ مارد مثالي عند عنده سو يهونه يموتو سوچ اردو بالنسو سو ماردو انتن يارغال ما لمسكين يسطال ايي بشرك نو ايفقدم مسكين مبلات بيفقد لا الله بلو متارد علبت مجمريا بوحالا لله تعالى بلو لمسكين يسطال وي دومو لمسكين يابلال يغابزال معناتنو غنياو لمن اندم يارغ انداله بتام اسفلاغ نغر نو سلازي ين عباداتين بمولو انداله لا الله مون اندالبت جديتنا المألوه المعبود المستحق لإفراده بالعبادة لما اتصف به من صفات الألوهية وهي صفات الكمال سلازي يهدمو لمن دنو لالله أملكوت هلو من السطة ممكن ياتو عند الله يلم يا لو هلو نقرو perfect سلوهوني الله سبحانه وتعالى القادر على كل شيء الجبار المتعال يعني هلو أسماء الصفات يالو ماتنو يا الله عينت كاركتري الله ليس كمثل شيء لسو ممثل نغير يلم لا الله ممثل وند ايدلم سيت ايدلم اند سو ايدلم الله سبحانه وتعالى يسمال يايال كلم نغير يارغال كن اندنيا ايدلم اند سو ايدلم سلازي الله سبحانه وتعالى بيرفكت سلو هنا مولو سلو هنا لسو بتشا نو املكوت ميغبا انجي لليلا غدلو يهونه املكوت لسو مادرك ايفقدن سلازي بصفات الكمال يا الله سبحانه وتعالى كله يتقال لنا الله بنناقوكو ننجا قننا ماتا لله تجستن تاع عباده ادرغن راسو اي بقانم نبر كن الله دومو اند سو سلفطرن ملائكه قالو قننا ماتا ليليت 24 ساعات عند عند ملائكوچ اندزي سجدو اسك يوم القيامه كتفطروا جمرو اندزي سجدو لله سجود يارغو እስከ መጨረሻ አሉ ማለት ነው ሌሎች መላእክት ደግሞ ሌላን ያረጉ አይበሉም አይጠጡም ለአላህም ያላቸው ብቻም ያረጉ በፍጹም አናረግም አይሉም ማለት ነው እኛ ሰው ግን እንደሱ አልፈጠረንም አንዴ ጥሩን ሰራለን አንዴ መጥፎን ሰራለን አንዴ እንራሳለን አንዴ አላህን አስተውሳለን ግን ዋና
በእንትኑ በዚህ በእስልምናው ክብው መውጣት ያለብን ከዛ ከአራት ማዕዘን እስልምና የፈቀደልን መሆናችን ከቆየን ሼር አድርጉልኝ ባካችሁ። ባረከላሁ ፊኩም ሼር አድርጉልኝ። ስፔሻሊ ደሞ የአማርኛ ግሩፖች ያላችሁ አደራ ሮሙሽ አለሽ ደስ ይለኛል ሮሙሽ ስትመጪ ባረከላሁ ፊኪ። እሷ ምክንያቱ ለሼር ታድርግልኛለች ለአማርኛ የሚናገሩ ምክንያቱ እኔ ሁሌ በቃ በጣም ዘንብ ይሰማኛል አማርኛ ገባለው እያልኩ ሁሌ እየዘገ የሆነ አፉ በሉኝ ዱዓ አድርጉልኝ። ስለዚህ ይሄ አምልኮት ማለት በጣም አቂዳ ሰሊም ካልሆነ ትክክለኛ አቂዳ የለንም ከሆን ትልቅ ኪሳራ ነው የምንሆነው የውመል ቂያማ ማለት ነው። ስለዚህ አምልኮታችን በሙሉ እንዳለ ከትንሹ እስከ ትልቁ እያንዳንዱ ለአላህ ስብሐ ወተዓላ መሆን አለበት። እንደዚህ አንዳንድ ጊዜ እንደዚህ የድሮ የሚያረጉት እናቶቻችን ነበር እናቶቻችን ምሳሌ እንደዚህ ቡና ያስራሉ። አንድ ሰው መንገድ ከሄደ ቡና ያስሩና ያ እስከ ጥሩ እስከሚደርስ በኋላ ከመጣ ቡና ይቆሉታልና ይጠጡታል። ወይ ደግሞ ሰይድ አብዱል ቃድር ጀላኒ ብሎ ምናምን እንደዚህ አይነት ሁሉ ወደ ሽርክ መግባት ማለት ነው መሆን የለበትም። አሁን እንኳን ብዙ ኢንሻአላህ يعني ارجو من الله سبحانه وتعالى ብዙ ሰው ስለሚያቅ ትቶት ብዬ ነው ማስበው። ግን አንዳንድ ሰው አለ ማያቅ ራሱ ያረጋል ማለት ነው። ስለዚህ አምልኮታችን በሙሉ በቃላችንና በተግባራችን የምናርገው ብቻ ለአላህ ስብሐነሁ ወተዓላ فقط لا غير መሆን የለበትም። ምክንያቱ ሌላ ኃጢአት የምናርገው يغفر الحسنات ان الحسنات يذهبن السيئات ምሳሌ አንድ ሰው አንድ ኃጢአት ያረጋል ግን አንድ ጥሩ ነገር ሲያርግ ደግሞ ያ ኃጢአቱ ይደመሰሳል። አላህ ረሂም ነው እና ይመጣል። ቢስሚላህ ካልነ ደግሞ ምን ይመጣል? الرحمن الرحيم። አሁን ምን ማለት ነው? አላህ ስብሐነሁ ወተዓላ ረሂም ብቻ ሳይሆን ረህማን ብቻ ሳይሆን አርረህማን አርረሂም። አሁን ረህማን ምንድነው? እስማን ዳላን على انه تعالى ذو الرحمه الواسعه العظيمه التي وسعت كل شيء وعمت كل حي وكتبها للمتقين المتبعين للانبياء ورسله فهؤلاء لهم الرحمه المطلقه وممن عداهم فهم فلهم نصيب منها واعلم من ان القواعد المتفق عليها بين السلف الامه وائمتها الايمان باسماء الله وصفاته واحكام الصفات فيؤمنون مثلا بانه رحمن رحيم ذو الرحمه التي اتصف بها المتعلقه بالمرحوم فالنعم كلها اثر من اثار رحمته وهكذا في سائر الاسماء يقال في العليم انه عليم عليم ذو علم يعلم انه اي كل شيء قدير ذو قدره يقدر على كل شيء. سلازي እቺ አርራህማን ራሂም ራህማን ራሂም ማለት ራሱ ቢስሚላህ ራህማን ራሂም ነው የምንለው። ስለዚህ ዛሬ ቢስሚላህ ብቻ ነው የምንገልጻት ማለት ነው። እንቀጥላለን። ራህማን ራሂም ማለት ደግሞ አላህ ሱብሃነሁ ወተዓላ በጣም እጅግ በጣም ሩህሩህ የሆነ ጌታ ነው ፈጣሪ። يعني የሱ ራህማ ሙሉ ዓለሙ የሞላ ማለት ነው። እቺ አላህ አንድ ራህማ ያወረደልን ራሱ በመሬት ላይ ባልና ሚስት የሚዋደዱበት ልጅና እናትና አባት ሁሉ ሰው እንስሳ ሲዋደድ እንደዚህ በትንሹ ራህማ ነው የምናየዋለን። እንደገና ሌላ ትልቅ ራህማ ደግሞ አላህ ስብሐ ወተዓላ ደብቅልናል ለየውም ቂያማ የሚሆን ማለት ነው። ስለዚህ በዚህ ራህማ ሲባል ደግሞ የሚረዝቀን ጤና የሚሰጠን እንደምንሰማረገን ሁሉ ነገር የአላህ ስብሐ ወተዓላ ራህማ መሆኑ ማወቅ አለብንና ራህማ ብቻ ሳይሆን ደግሞ ረሂም በጣም እጥፍ ብዙ የሆነ ማለት ነው። አንድ ሐዲስ ማለት ነው ረሱል ዐለይሂ ሰለም ቁጭ ብሎ እንደዚህ አንድ እናትየው ልጇ መጣ ልታጠባ ብላ እንደዚህ ቅፍ ያረገችው አየ ማለት ነው። እና ሰሃባዎች ጠየቃቸው እስኪ ይዋት እቺናት አላቸው። እቺናት ለልጇ እሳት ታስገባለች አላቸው። ላ ያ ረሱላህ እንዴት ብሎ እቺኩናት ናት እናት እንደሱ አታረግም አለ። ደሞ እንደሱ ብሎ ሲመልሱ ምን አላቸው? አላህ ሱብሃነ ወተዓላ አርሐሙ ቢዒባዲሂ ምን ሃዚሂ ቢወለዲሂ። አላህ እኮ ከቺ እናት ለልጅዋ ረህማ ያላት ስንት ረህማ ያላት አላህ ሱብሃነ ወተዓላ ለልጆቹ ለዒባዱ ለየፈጠራቸው ሰዎች ከሷ በላይ ነው ረህማ ያለው ረሂም የሆነ ጌታ ማለት ነው። ስለዚህ አርሐሙ ቢዒባዲሂ ምን ሃዚሂ ቢወለዲሂ ብለዋል። ምሳሌ አቀረብላቸው ማለት ነው። ስለዚህ ይሄ ረህማ ማለት ደግሞ ትልቅ እስማን ዳላን على ان الله تعالى ذو الرحمه الواسعه
በቃ ትልቅ ብዙ በጣም ረጅም የሆነ ሰፊ የሆነ ራህማ ያለው ሁሌ ከራህመትላህ ላተይ አሱ ሚን ራህመትላህ ተብለናል። ተስፋ እንዳትቆርጡ በአላህ ስብሐ ወተዓላ። እኔ ብዙ ስህተት አድርጌ እኮ ነው ብዙ አንድ ሰው እንደሱ ሊል ይችላል። ምሳሌ በጣም ኃጢአት ያደረገ ሰው ከሆነ ምን ተስፋ አለኝ እኔ? እንዴ ያረኩት እኮ ብዙ ኃጢአት ነው። አላህ የማይወደው ነገር እንደዚህ አድርጌ አላህ እኮ አይቀፍርልኝም፣ ስለዚህ እባክህ መቀጠል ይሻለኛል የሚል ሰው አለ። ኖ መሆን የለበትም። ከዚህ እስከ ሰማይ ብለዋል አላህ ስብሐነ ወተዓላ። ኃጢአት ይዞ ቢመጣ እስትግፋር ካደረገ ላኢላህ ኢላላህ ሙሐመድ ረሱሉላህ ብሎ የሚያምን ከሆነ ከልቡ ከውስጡ ይህን ሁሉ የሚያርግ ከሆነ አላህ ስብሐነ ወተዓላ ቀፉር ራሒም ነው። ስለዚህ ተስፋ አትቁርጡ ነው። ላተይ አሱምራ እንደዚህ ተስፋ ቆርጦ ራሱ መጥፋት አይፈቀድም። እነ ባዕደል ዑስር ዩስራ ብለናል አላህ ስብሐነ ወተዓላ። እነ ማዕል ዑስር ዩስራ ከጭንቀትን ከችግር በኋላ ራሱ ስንት ተስፋ እንዳለ ስንት ከመከራ በኋላ መፍትሄ እንዳለን አላህ ስብሐነ ወተዓላ ይነግረናል። ስለዚህ አላህ ስብሐነ ወተዓላ ረሕማን ረሒም የሆነ እኛ በውስጣችን አላህ መውደድ አለብን። ፍቅራችን ለአላህ ስብሐነ ወተዓላ እኛ ስንት እንደምንወደው እጥፍ ደግሞ አላህ ስብሐነ ወተዓላ ለእኛ ይወደናል ማለት ነው። ይሄ እኮ ይሄ ሬሌሽን እንደ ማንም ሬሌሽን እኛ አላህ ማንወድ ከሆነ አይወደንም። የምትወደው የሚወደው ይወደዋል፣ የማይወደው ደግሞ አይወደውም፣ የማይፈልገው ደግሞ አይፈልገውም። በቃ እንደዚህ ነው። ስብሓንላህ። ስለዚህ እኛ ነው የምንፈልገው ለአላህ ስብሓነ ወተዓላ እንጂ የእኛ ፍላጎት ለእኛ አንጨምርለትም፣ አናጎድልለትም፣ ምንም አንጠቅምበትም። እኛ ነው የምንጠቀም ለአላህ ስብሓነ ወተዓላ መውደዳችን የሚጠቅመን ማለት ነው። ስለዚህ ይህን ስሙ ሁለቱ ማለት ነው። ወሲዓት ኩለ ሸይ ወዓመት ኩለ ሐይ፣ ለሁሉም ህይወት ያለው ደግሞ ሁሉ ሰው ራሕማ እንደሚገባ። በዚህ ራሕማ ለማንም ራሕማ ነው፣ ለእኛ ብቻ አይደለም። አንዳንዱ ሰው ለሙስሊሙ ብቻ ይመስለዋል፣ አይደለም። አላህ ስብሐነ ወተዓላ ለረሱል ዐለይሂ ሰላም ምን ብለዋል? ወማ አርሰልናከ ኢላ ራሕመተን ሊልዓለሚን። አንተ እኮ ያ ሙሐመድ ለሁሉም ሰው ራሕማ ርህርህና የአላህ ርህርህና የአላህ ጸጋ የአላህ ጥሩ ነገር ልታደርስ ነው ለሁሉ ሰው የተላክት ብለዋል ረሱል ዐለይሂ ሰላም። ወማ አርሰልናከ ኢላ ራሕመተን ሊልዓለሚን፣ ዓለም የህዝብ ብቻ ሳይሆን ለእንስሳ ለሁሉም በቃ ለሁሉም ለጅን ለማንም ዓለሚን የሚባሉ አላህ የፈጠረው ለሁሉ ነው ራሕማ የወረደ ማለት ነው። ወሲዓት ኩለ ሸይ ወዓመት ኩለ ሐይ ወከተበሃ ሊልሙተቂን አልሙተቢዒን አልአንቢያ ወርሱል። ደግሞ ስፔሻሊ ደግሞ የተጻፈላቸው ለማን ነው? ለእነዚህ ለአንቢያቶች የሚከተሉ ለረሱል ሰለላሁ ዐለይሂ ወሰለም ለሁሉ አንቢያቶች የሚከተሉ በዛ መንገድ የሚሄዱ ደግሞ ለነሱ ደግሞ ስፔሻል ተቋ ፈሁላ ለሁም ራሕማ አልሙጥለቃ ያልተወሰነ ያልተገደበ ራሕማ አላቸው። እነሱ ደግሞ ያልተገደመ ርህርህና ምንም ገደብ የሌለው ርህርህና ደግሞ አላህ ስብሐነ ወተዓላ በነሱ ወመን አዳሁም ፈለሁም ነሲብ ሚንሃ፣ ሌሎች ደግሞ አላቸው ነሲብ። ለነዚህ ትክክለኛ ሙተቂን ትክክለኛ አላህ የሚፈሩ ሰዎች ግን እነሱ ያለ ገደብ ራሕማ ነው ያላቸው። ስለዚህ ከአላህ ራሕማ መውጣት የለብንም። ደግሞ ብዙ አሓዲስ አለ የሚነግረን አንድ ነገር ካደረግናቸው ከአላህ ራሕማ እንደምንወጣ። ምሳሌ ሴቶች ቅንድባቸው እንደዚህ ፀጉር አይናቸው ማንሳት ከአላህ ራሕማ መውጣት ነው። ምክንያቱ ላዕና ከወረደው ላዓና አላሁ አናሚሳ ወልሙተነሚሳ፣ ላዓና አላሁ አልዋሲላ ወልሙስተውሲላ፣ ላዓና አላሁ ብዙ ላዕና የሚወርዳቸው አሓዲሶች አሉ። ወንዶች ምሳሌ ደግሞ እነዚህ መጥፎ ነገር ሰርተው ደግሞ አልሙጃሂሩን የሚባሉ ብዙ ሰዎች አሉ ማለት ነው። እነዚህ ላዕና ከወረዳቸው መርገም ከተረገሙ ከአላህ ራሕማ የሚወጡ ማለት ነው። ስለዚህ እኛ አንዳንድ ጊዜ ለች ማተራባ ፀጉር አይናችን ማንሳት ብለን ከአላህ ራሕማ እንወጣለን። አላህ ራሕማ ማጣት ማለት ደግሞ በጣም አደገኛ ሁኔታ ማለት ነው። ስለዚህ አላህ እንደፈጠረን በሚፈቀደን እንትን ማገጥ ነው የሚባለው ወይ ደግሞ ዚና ማድረግ ነው የሚፈቀድ እንጂ አንዳንዱ ፀጉር አይኗ አንስታ በሙሉ እንዳሉ ታቱ ታደርጋለች። ይሄ ሐራም ነው። ምክንያቱ የአላህ ፍጥራ ተፈጥሮ መቀየር ማለት ነው። ስለዚህ እኔ ጉሌ አስባለሁ ለች ማተረባ ፀጉር ማንሳትና በኋላ ከራሕማ መውጣት ሌላ ደግሞ ብዙ ነገር አለ ማለት ነው። ስለዚህ የሙእሚኒን በጣም ትልቅ ራሕማ ነው፣ ገደብ የሌለው ራሕማ ነው። ይሄ ደግሞ አልቀዋዕድ ሙተፈቅ ዓለይሃ በይነ ሰለፍ ወልአኢማ
وأئمتها الإيمان بأسماء الله وصفاته. يا الله أسمات ما من ألبن يا الله دمو ما ننت من اندهوني الله يسمع ميبال الله يا يال الله سو كتقوط أدمو يكتال دنيانا أخيرا ميكتا ينهلو ما من ألبن سنام نجن اندنيام يالنو سايهون علماء انداس كمتوت الله سبحانه وتعالى اندنا قرن بقرآن رسول الله عليه وسلم اندنا قرن عندنا قرن عينة أدرقن ما من عند اللبن عند السكال هون كنتونون وات ألن مالتنا كتبالنا ومن قد بالتبالنا ومن قد عقيدة بتقام أسفل لاجي سلو هون عند عند سوق تساستو ويدوم ما قالو بسستة مياس تمراواتشو بزابة دعوة يال هون ينقروحشو هالمالتنا السودومو إنيا تككلا نيا عقيدة من مارا اللبن بسم الله كرتو أنتن أسامة من غورارين أمي بان سلازي أسماء الله وصفاته ما من اللبن مثلا بأنه رحمن الرحيم رحمن دالو ذو الرحمة التي اتصف بها المتعلقة بالمرحوم إنيا رحمة اندم يا وردلن الله سبحانه وتعالى اندم من نامن مالتنو فالنعم كلها أثر نعمة الله يميسطا من بلاو يا انقلف نعمه يا تينا نعمه يا كلهم نعمه يا مايت يا مسمات يا مرمد يا مناجر يا كله نعمه نو هذه كلها نعم لج مولد ماغبات كلهم نجر بالله سبحانه وتعالى نعمه بزي جبا مالتنا سلازي من اثار رحمته المنعم كلها اثر من اثار رحمته وهكذا في سائر الاسماء يقال في العليم مثال الله سبحانه وتعالى عليم نو أواكينو عفوا الله ما يقو نجر يلم ميدبك لالله سبحانه وتعالى عند كم نجر يلم مالتنا عليم سيبال انه عليم ذو علم يعلم كلم نجر ندمياك اني ما سبو انت متسبو يعني يوم ياسبو من عند نجر الله سبحانه وتعالى متالفو نجر يلم مالتنا عليم سيبال اندنيا علم ايدلم من ياهون የኔ ውቀት የተወሰነ ነው የሁላችን የተወሰነ ነው ያ አላህ ግን ገደብ የለውም ሁሉም ነገር የሚያቀ አላህ Subhanahu Ta'ala ኩል ሸይ ቀዲር ስንል ደሞ አላህ ይችላል አላህ ያደርጋል አላህ እንደፈልገ ያረጋል اذا اراد ان يقول الشيء كن فيكون አላህ ይሁን ካለው ይሆናል የሚከለክለው የለም የሚገድበው የለም የሚችለው አላህ Subhanahu Ta'ala የለም እኛና እናስባለን ፕላን አረጋለን መጨረሻ ላይ ግን አላህ ያለው ነው ሁሉም ነገር የሚሆን ማለት ነው سلازي اوكي تنش سلامني قرش باتري انداي زغابين اوكي عارف كيزينو اهو بسم الله تشن قرساتالن ليلا كيزي دومو سوره الفاتحه نقطلوها له معناتنو سلازي يقال في العليم اندالنو معناتنو كل شيء قدير ذو قدره يقدر على كل شيء كل من غير ندميتشل الله سبحانه وتعالى قادر على كل شيء الله ما يشلو نجر يلم سلزي الله سلمي يشل هولم نجر إني أصلاً أتأيك دمو مجمر يا هولي بق الله متأيك على لبن لا الله كالله من ما كر على لبن كالله ولكن في الله قتاتن النات إياك إتاتن ود الله متأجاتن على لبن هولي إني ما سبي على لبن كالله كالهونا بستكر يا الله يا لالو نجر أيهونم الله يالفك أدو نجر أيهونم ولو عالم تسبسبو عند نجر إنيا من نفلقو ليامت علن أي تشلم الله كال فلقة مالتنو الله كفلقة دمو يهي بمولو عالم تسبسبو لكالكلم بيموك الراسو أي تشلم كل شيء بيد الله سبحانه وتعالى يهي اتشي بسم الله الرحمن الرحيم مالت ترقمانات كسورة الفاتحة سكن من نقبع ليلة قزية مالتنو بتنشو لزاري أمارنيا اندزي تمسلالج بسم الله الرحمن الرحيم بلن دمو سنبلا بسم الله الرحمن الرحيم بلن سنتنيا كرسان وراسو سنبلا نملكو الله بارك الله فيك سنبلا كرسان وراسو بسم الله أوليه وآخره نلالن لجو تشاتشن دمو جانا بسم الله جانا رسول صلى الله عليه وسلم من دنو يا درجة لا عند صحابي يا قلام بلوال أنت ليج بلوال
ገና አደብ ሲያስተምረው ማለት ነው። እኛ ደግሞ ልጆቻችን ለሱ ማስተማር እንዳለብን፣ ቢስሚላህ ማለት ራሱ ትርጉሙ መንገር እንዳለብን። ዝም ብለን በል ቢስሚላህ በል ቢስሚላህ ሳይሆን ቢስሚላህ ማለት እንደዚህ በቀላሉ ለልጁ እንደሚገባው ማለት ነው። አቂዳው ገና በልጅነቱ ነው መማር ያለበት። እና ረሱል አይሰለም ምን ነው ያለው? ያ ቁላም ሰሚላህ ኩል ቢየሚኒክ ኩል ሚማ የሊክ። ይቺ ሶስት ነገሮች በጣም አዳብ ያለባት ልጅ ሲማር ገና መጀመሪያ ሲጀምር ማለት ነው። በእርግጥ ወላኩ አሁን ሁሉም በየሳህኑ ቢበላ አባላል እንዴት እንደመብላት እንዳለበት አደብ እንዳለበት መማር እንዳለበት ገና ሲጀምር ቢስሚላህ ብሎ መብላት እንዳለበት። ምክንያቱ በረካ ይሰጣል ቢስሚላህ ማለት ነው። ሰይጣን አይበላም። ሰይጣን ከኛ ጋር የሚበላ ከሆነ አንዳንድ ሰው በልቶማ ይጠግባል። ምክንያቱ ቢስሚላህ አይልም፣ በረከት የለውም። ቢበላ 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 አይጠግብም። እና ለዛ ለመገደቡ ራሱ ከመጀመሪያ ቢስሚላህ ብለን ከበላ ነው ትንሽ ብንበላ እንጠግባለን። የመጥገብ ስሜት ዋና እኮ የመጥገብ ስሜት ነው። አንዳንድ ጊዜ ብዙ በልተ ራሱ የመጥገብ የማይሰማ ነገር አለ። እና ሰይጣን ከኛ ጋር ስለሚበላ ቢስሚላህ ማለት አለብን። ያ ቆላም ሰሚላህ ኩል ቢየሚኒክ በቀኝ እጅህ ብላ ብለዋል ረሱ ስለም ለዚህ ሰሓቢ ትንሽ ልጅ ያለ ማለት ነው። እንደገና ደግሞ ኩል ሚማ የሊክ ፊትህ ላይ ያለ ብላ። እንደዚህ እኛ አሁን እንደ አበሻ አንድ ሳህን የምንበላ ማለት ነው፣ ሁሉ ሰው ቁጭ ብሎ ሲበላ ራሱ ፊቱ ትቶ ወደ ሌላ ሰው ቦታ በፊቱ ላይ መብላት አደብ የለውም እንደሆነ አይደረግም። በኋላ አብሮ መብላት ደግሞ ብዙ በረካ እንዳለበት፣ እንደዚህ ተጨራርሞ መብላት እኮ በጣም ጉዳት አለበት። የት በረካ እንዳለ አይታወቅም። እና አብሮ መብላት ማለት አብሮ ፍቅር የሚሰጥ አንድ ማዕድ ከቦ እንደዚህ ሲበላ ቤተሰባችን እነዚህ አያቴ እንደ እናቴ ቡፌ ምናምን ሲጀምር በጣም ያዝኑ ነበር። ይሄ ምን አይነት አባላል ነው? ይሄ የኛ ስንት ግርማ የነበረው ስንት ፍቅር የሚሰጥ እንደዚህ ካደረጋችሁ ከጀመራችሁ ይህን ሁሉ መከራ የመጣ ብሎ ይናገሩ ነበር። ስብሓንላህ ደግሞ ሀቅ ነው። እና ችግር የለም መሆን ይችላል። አሁንም አይፈቀድም ማለት አይደለም፣ ግን በአዳቡ አድርገን ስንበላ ቢስሚላህ፣ ስንተኛ ቢስሚላህ፣ ልብሳችን ስንለብስ ቢስሚላህ። እንዲሁም ሱብሃንአላህ ልጁ በረካ ያለው ልጅ ሊወለድ ራሱ ገና ባልና ሚስት ሲገናኙ ራሱ ዱዓ አድርጎ መገናኘት እንዳለባቸው ነው። ቢስሚላህ ብለው ዱዓ አድርገው ከተገናኙ በሐላል ባልና ሚስት ማለት ነው፣ የሚወለድ ልጅ ሱብሃንአላህ ሳሊህ ሆኖ ነው የሚወለድ። ከሰይጣን ጋር ብዙ እንትን አይነካም። ምክንያቱ በቃ በዱዓ የመጣ ልጅ ነው። አሁን ስንት ሰው ይህን ልጅ ተወልዶ እኮ በቃ ይህን ልጅ እኮ ሰይጣን ነው ይህን ልጅ ሰይጣን ነው ብሎ ነው ብዙ ጊዜ የምትሰማ። ለምንድን ነው ልጆች ምስኪኖች እነሱ ያመጡት ሰይጣንነት አይደለም። እኛ ራሱ ከመጀመሪያ ንያችን ሀሳባችን አላህ የሚወደው ሳሊሕን ሊሆኑልን ብለን ስለማናርግ የምናየው በጣም ዳንጀር ወይ ደግሞ አደገኛ ጀኔሬሽን ያለ ነው። አሁን ገና የሶስት ዓመት የአራት ዓመት እንዴት ብሎ ነው የሚገላምጥህ? ይገርማል። እንዲያው እንደዚህ አድርግ ብለህ ብታናግረው ብታስፈራራው ራሱ እንደዚህ ምንም አይመስለው። በዛ ነጻነት ስላገኙ ይሆናሉ። በዛ ደግሞ የሆነ የውስጣቸው ነገር አለ ትክክል ያልሆነ ብዙ ልጆች ሲታይ ማለት ነው። ስብሓናላህ። ስለዚህ እኛ በሐላል ያልተወለዱ ልጆች ማሰብ አለብን። ተባርኮ በበረካ በሐላል የሚወለድ ልጅና ዝም ብሎ በጓደኝነት የሚወለድ ልጅ አንድ አይደለም። ብዙ ሰው መብት ነው ምናምን ይላል። አዎ፣ ግን አላህ ደግሞ አንድ እንዳልሆነ ብለናል። በትክክል ቢዝነስ አድርጎ መሸጥ መለወጥ ሐላል እንዳደረጎ አራጣ ሐራም እንዳደረጎ እንደሱ ነው። ለምንድን ነው ሐራም አራጣ እንዳደረጎ? ለምን አንድ ሰው ቁጭ ብሎ ምንም ሳይሰራ ሌላ ሰው በሌላ ሰው ደም በሌላ ሰው ድካም እሱ እየበላ ስለሆነ ነው ሐራም የሆነ። መበደር ቢዝነስ ማድረግ አብሮ ግን ክልክል አይደለም። ስለዚህ በባልና ሚስት ደግሞ በሐላል ልጅ እየደወለ ነው ደውለታለሁ። በሐላል አግብቶ መውለድ ማለት ብዙ በረካ አለው። እና ባረከላ ፊኩም ጀዛኩሙላ ኸይር። እኔ መወድሻለሁ። ማን ነው መወድሻለሁ የምትልኝ? አሐብክ ለዚ አሕበብቲኒ ፊ ያለፈ ሁሉም ነገር እንሻአላህ ያልፋል። ሁሉም ነገር እንሻአላህ። አይ ደስ ይላል፣ ደስ ይላል። ስም ይሽራል ስም እንሻአላህ። ኧረ አላህ ያሳልፍልን፣ ወደ ጥሩ አላህ ያድርሰን። በዱንያ ካልሆነ ደግሞ በአኼራ ደግሞ ለም አፍሃም ኡሚ
لم تفهم لأني أنا أتكلم اليوم على أمحارينيا. اليوم صار لي زمان ما تكلمت أمحارينيا، فحبيت أتكلم أمحارينيا شوية وعربي إن شاء الله. سيكون لي لقاء بالعربي أيضا وبالتقرينيا. طبعا أنا حكيت كثير بالتقرينيا، خلاص يكفي تقرينيا. تقرينيا بزي حلو أهون إنتنسيف أمارينيا إن شاء الله قبال له. ممكن ياتيو تقرينيا سو تنش يرف أيضا تقرينيا وي كعرب با قبر لنا ماما سعاد ونبزعبا من تاي تزاري بمسلكة بزعبا خاد من كل جزيخهم يخاتبل أب تقرينيا خزارب كالا تبل. والله أنا أتردد أخان من مخانكا على أي حال بزعبا بسم الله الرحمن الرحيم زبلية قليسة إن شاء الله بتقرينيا خاخال جزيخ نقول سينا أهون قنزاري قن يا مارينيا نو نديوم يا مارينيا مبزات فلقال لو يا عربينيا بهولم سويدن كا بقى توقت سويدن ما عندك أنسار عارق سنت جزي هون وعلى من عندهم كعلاقم يا سويدن في اللاقوت يتزقى. الله يكفته، بارك الله فيكم وجزاكم الله خير. دعاء الرصاصة رمش أدرى لهولم نانته هلا شو أمارنيا جروبو شالا شو شربلولين عندهم لايك ولا من ما لا درجة شو زاري منو ناتشنو زم ما لا شو اسكي خير إن شاء الله من متمت وسويت متجابو باكاتشو لهولم سو أدرسولين عندهم يزي جروب راسي تشوالو اسكي اهون شير ما درك تشلالو ويسال تشلم او تشلالو اسكي اندزي اهون اي مسلنيم كمجمريا ما درك نبربني ايدل تساسي تشالو anyway بوهالا ما درك مشلال مسلن ايونم بقى كمجمريا نبربت. اوكي بارك الله فيكم جزاكم الله خير. اوكي ميسادبو سوو تشالو زاري اسكي ناتشوالن خير ان شاء الله. بارك الله فيكم جزاكم الله خير. الله يساوقن هولي ببسم الله. الله يا جمرن ببسم الله هولم نغير نادرك ببسم الله. الله منشرشو هيواتاچن نسال الله حسن الخاتمه، نسال الله ان يتقبل منا ويغفر لنا ويرحمنا ويتوب علينا انه هو التواب الرحيم. اللهم فرجنا كل ما هموم، فرج كل ما هموم وأعنا على ذكرك وشكرك وحسن عبادتك. سبحان الله وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك. بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. والسلام عليكم ورحمة الله وبركاته.